የተከበራችሁ የተወዳጅ ሚዲያ ተከታታዮች ሰላምታችን በያላችሁበት ይድረስ። ከሰሞኑ NMC Real Estate የሰኘ ተቋም 600 ቤቶችን ለመገንባት ከቻይና ኩባንያ ጋር መፈራረሙ ይታወቃል። ሰኔ 17 2015 ዓ.ም ተመረጠ ከናወነው የፊርማ ስነ ስርዓት ጥሪ ተደረገላቸው እንግዶች በታደሙበት የተካሄደ ሲሆን ኢትዮጵያውያንና የቻይና ባለሙያዎችም ታደሙ ነበር። ይህ 35000 ካሬ ሜትር ላይ ያረፈ ቤት በአቃቂ ወረዳ 13 ልዩ ስሙ ቱሉዲም ቱ ላይ የሚገኝ ሲሆን ለ2000 ሰዎችም የሥራ ዕድል ይፈጥራል ተብሏል። የዚህ ሪል ስቴት ባለቤትና ዋና ስራ አስኪያጅ አቶ መሰረት መኮንን በቢዝነሱ ዓለም ከ30 ዓመት በላይ የቆዩ ሲሆን በእለቱ እንደተናገሩትም ቤቶችን ከሰራን በኋላ ነው የምንሸጠው እንጂ ቀድሚያ ገንዘብ አንቀበልም ብለዋል። የዚህ ጋዜጣ መግለጫ የህዝብ ግንኙነትና የሚዲያ ፕሮሞሽን ስራ በተወዳጅ ሚዲያና ኮሙኒኬሽን ማለትም በጋዜጠኛ አዝራጅኩ ተከናወነ ሲሆን በእለቱም ከ30 በላይ የግልና የመንግስት መገናኛ ብዙሃን ታድመዋል። ከሰኔ 17 2015 ማለትም መግለጫው ከተሰጠበት ቀን አንስቶ እስከ ሰኔ 21 ባሉት ጊዜያት 21 መገናኛ ብዙሃን ለዚህ ዘገባ ሽፋን ሰጥተውታል። ተወዳጅ ሚዲያና ኮሙኒኬሽን ከሚዲያ ሰዎች ጋር ባለው የቆየና የተጠበቀ ቁርኝት የን የሚዲያ መግለጫ በማስተባበሩ አቶ መሰረት መኮንን የNMC ባለቤትና ዋና ስራ አስኪያጅ ምስጋናቸውን ገልጸዋል። ለመሆኑ በእለቱ የተነሱ ሐሳቦች ምንድናቸው? አብረን እንከታተል። በመጀመሪያ ጥሪያችን አክብራችሁ ስለመጣችሁልኝ እጅግ በጣም አመሰግናችኋለሁ። በመቀጠል አገር የምትበለጽገው የምትለማው የሚዲያው አውታር ትልቁ በመሆኑ ሁልጊዜ እኔ ሚዲያዎችን በጣም አከብራለሁ፣ ወዳለሁ። ሚዲያ እድገት ነው፣ ሚዲያ ለውጥ ነው። እና ለዚህ ነው እናንተን አክብሬ ወድጄ የጋበዝኳችሁ። በመቀጠል NMC ሪል ስቴት በአቃቂ ቃሊቲ ክፍለ ከተማ ወረዳ 13 ልዩ ስሙ ቱሉድምቱ አደባባይ ተብሎ በሚጠራው 35000 ካሬ በአዲስ አበባ ከተማ አስተዳደር ካቢኔ ውሳኔ የተሰጠን ስለሆነ አስፈላጊው ሁሉ መስፈርት አሟልተን ዛሬ ከቻይናው ኩባንያ ጋር ግንባታ ስምምነት ፈርመናል። ግንባታው ተጀምሯል። እንኳን ደስ አላችሁ፣ እንኳን ደስ አለላችሁ። ዋና ትኩረት ያደረገው የሪል ስቴትን ቢዝነስ ወይም ጥቅም ፍላጎት ሳይሆን በአገሪቱ ያለውን የቤት ችግር ያለውን የቤት እጥረት ለመቅረፍ ዋነኛ ሆኖ ተነስቷል። በአዲስ አበባ ከተማ አስተዳደር የመጀመሪያውን የሪል ስቴት ግንባታ ጀምሯል፣ እየገነባ ነው። በማስጀመሪያው ላይ ከ20 ቤቶች በላይ ግንባታ ጀምሯል። ቀጣይ በክልሎች በአማራ ክልል ባህር ዳር፣ ጎንደር፣ እንዲሁም በድሬዳዋ፣ በጅጅጋ፣ በሐዋሳ ይቀጥላል ግንባታችን። እንግዲህ ሚዲያው አጋር ሆኖ ከጎናችን በማስታወቂያም በፕሮሞሽንም በዜና በተለያየ አቅጣጫ እንዲደግፈን በአክብሮት ጠይቃለሁ። በተጨማሪ ይሄ የሪል ስቴት ልማት ለ2000 ዜጎች የስራ እድል የሚፈጥር ነው። አገራዊ ፋይዳ ያለው ፕሮጀክት ነው። እንዳልኳችሁ የቤቶችን ችግር ይቀርፋል። ወደፊትም በቤቶች ልማት ያለውን ችግር ለመፍታት ከተከተማው አስተዳደርም ከመንግስትም ጋር ጎን ሆነን እንዲሁም ከኢንቨስትመንት ኮሚሽኑ ጋር ሆነን ለመስራት ዝግጁ ነን። በዚህ አጋጣሚ የኢንቨስትመንት ኮሚሽን የአዲስ አበባ ኢንቨስትመንት ኮሚሽን ኮሚሽነር አቶ ግርማ ሰይፉ በመካከላችን ላይ ይገኛሉ። የክብር እንግዳችን ናቸው። እንዲሁም እዚህ ለግንባታው ስምምነት ግንባታውን በክብር በፍቅር በወንድምነት በወዳጅነት ለመፈራረም የመጡትን የቻይና ኩባንያዎች እጅግ በጣም ልታመሰግኑ ይገባል። ቀጣይ እንግዲህ ያለን የፕሮጀክት ግንባታ በዚህ ብቻ የሚቆም አይደለም። በቀጣይ እንዳልኳችሁ በተለያዩ የክልል ከተሞች ግንባታውን እናካሂዳለን። እናንተም በርቱ፣ እኛም እንሰራለን። እችን አገር የምንወዳትን ኢትዮጵያን በልማት ለማበልጸግ ለማሳደግ ቀን ተሌት ተባብረን እንሰራለን። አመሰግናለሁ። አቶ መሰረት መኮንን እናመሰግናለን። እንግዲህ ከዚህ ቀደም ለታሪክ
تكيت أدريه وطن زالي إتريايو إكذا نسمع كاتشوف سويش بيت المسرات يدابو بيت يمزور سويش نمدني بمركز بكتا ميلين بروجي بمعطات تلك سرا يزور بلا سلون نمدني سويش دي برتاتون فالي